በሀገራችን እንደሚታወቀው የነጻ ገበያ ስርዓት ነው የምትከተለው። በሀገራችን የህብረተሰቡን ፍላጎት ለማሟላት በተለይም የመሰረታዊ ፍጆታ በአቅርቦት፣ በስርጭት፣ በዋጋ መናር እየተፈጠረ ያለው ችግር የህብረተሰቡን ፍላጎት የሚያሟላ ሳይሆን ለመንግስት አስቸጋሪ ሁኔታ እየተፈጠረ ያለ በመሆኑ መንግስት የነጻ ገበያውን ለማጠናከር ከሚሰራው ጎን ለጎን የመንግስት ጣልቃ ገብነት አስፈላጊ ነው ማለት ነው። መንግስት ጣልቃ ሲገባ ደግሞ ችግሩን ለመፍታት የመንግስት የልማት ድርጅቶችን በማቋቋም ይህን ችግር ሊፈቱ የሚችሉበትን ስልት እየተከተለ ያለ አንዱ ይህን ለማድረግ ካቋቋመው ውስጥ የኢትዮጵያ ንግድ ስራዎች ኮርፖሬሽን ነው ለምሳሌ። ይህን ለማድረግ ተቋሙ በሁሉም የሀገሪቱ አካባቢዎች አሁን ያለውን ችግር ሊፈታ የሚችል የመጋዘን፣ የአደረጃጀት፣ የስርጭት፣ የሰው ኃይል የሰለጠነ ባለሙያ አለው። በዚህ አግባብም ከዚህ በፊት የነበሩትን ችግሮች ለመፍታት ለምሳሌ ስንዴ በስፋት እየተነሳ ነው ያለው። በአሁኑ ሰዓት በከፍተኛ ደረጃ ዋጋው እየናረ ነው ያለው። አብዛኛው ሰው ዳቦ ተጠቃሚ ነው። ይህን ችግር ለመፍታት ከ320 ሺህ ወይም 3,200,000 ኩንታል በሀገር ውስጥ አሁን በመጋዘን ውስጥ በተገቢው መንገድ አለ ማለት ነው። ይሄ ከዚህ በፊት ሲሰራጭ የነበረበትን አግባብ ረጅም ሰንሰለትንም ለማሳጠር ለዳቦ ለዱቄት አምራቾች፣ ከዱቄት ለዳቦ ቤት፣ ከዳቦ ቤት ለሸማቾች፣ ከሸማቾች ለተጠቃሚ በመሀል የተለያየ ችግር ሲፈጠር ስለነበረ ይሄ ተገምግሞ አሁን በቀጥታ ከኢትዮጵያ ንግድ ስራዎች ኮርፖሬሽን ወደ ሸማቾች ማህበር እንዲሰጥ፣ ከሸማቾች ደግሞ ህብረተሰቡ እንዲወስድ ይደረጋል ማለት ነው። ምሳሌ ስንዴ አሁን እስከ መጪው ዓመት ድረስ 6 ወር ድረስ ሊዘልቅ የሚችል ተገዝቶ በየወሩ እስከ 600,000 ኩንታል ይሰራጫል ማለት ነው። በተመሳሳይ ቀሪውንም ጎን ለጎን አሁን ቅድም ሲነሳ እንደነበረው በሀገር ውስጥ እንዴ በብዛት እየተመረተ ስለሆነ ጎን ለጎን በህብረት ስራ ማህበራት አማካኝነት ግዥ እየተፈጸመ በቀጥታውንም ለሸማቾች ሊሰጥ የሚችልበትን መንግስት የበኩሉ ሚና እየተጫወተ ነው ያለ ማለት ነው። ዘይትም ቅድም በአቶ ኤፍሬም እንደተገለጸው ከያዘው በላይ አሁን ችግሩ ከመፈጠሩ በፊትም ቀድሞ ጎን ለጎንም ወደ ሀገር ውስጥ የሚገባ ከ7,200,000 ሊትር በላይ አሁን እየተሰራጨ ነው ያለው በፍጥነት በአጭር ጊዜ ውስጥ ማለት ነው። አሁን 2.4 ሚሊዮን በባቡር 2.9 ሚሊዮን ደግሞ በከባድ ተሽከርካሪዎች ላልደረሳቸው አካባቢዎችም ቅድም እየተሰራጨ ነው ያለ ማለት ነው። በዋጋ ደረጃም ይህን ለማረጋጋት መንግስት እየሰራ ያለበት የነፃ ገበያው ችግሩን እስካልፈታ ድረስ ለምሳሌ ምስርና አዲስ አበባ ላይ የፓልም ዘይት 79.50 ብር ነው የሚሸጠው ገበያ ላይ ያለውን ግን የምታውቁት ነው። ይህም ሁኖ ችግሩን መፍታት አልተቻለም። ይህም ጅማ ድረስ ሂዶ 80.50 ብር ነው የሚሸጠው። ቅድም ሲነሳ እንደነበረው ዘይት ስንዴ ለምሳሌ ያህል በሀገሪቱ ውስጥ የተመረጡ ለማሰራጨት ለማከፋፈል ሰፊ ጊዜ ስንዴ ይዞ የመቆየት አቅም ያላቸው ፊምጌት ለማድረግም ለመንከባከብ ሙያተኞች ባሉበት ተመሳሳይ ዋጋ ነው። አዲስ አበባ ላይ 2900 ይሸጥ እንደሆን 6ቱ ጣቢያዎች ላይ ባህር ዳር፣ ደሴ፣ ሐዋሳ፣ አዳማ ላይ 2900 ነው እንዲሸጥ የሚደረገው። ይህን ሲያደርግ መንግስት የመንግስት ልማት ድርጅቶች የተቋቋሙት ለትርፍ ሳይሆን ወጪያቸውን ብቻ ከበር በማድረግ ለህብረተሰቡ ይህን ችግር እንዲፈታ ለማሻገር ማለት አንዱ ድጎማ ነው። በሌላ መንገድ ደግሞ የአገልግሎት ክፍያዎች አሉ። የባንክ ወለድ አለ። ቀደም ሲነሳ እንደነበረው ይህ ስንዴ ለመግዛት ኢን ቢሊየንስ ከ22 ቢሊየን በላይ ነው ባንድ የሚጠይቀው የውጭ ምንዛሬ። ይህ ለመንግስት ከፍተኛ ጫና ነው የሚፈጥረው። የቅድሚያ ሲሰጥ እዚህ ጋር ያለው ዋጋም እነዚህ የመንግስት ልማት ድርጅቶች በተለያየ መንገድ መንግስት ከወለድ ከአገልግሎት ቅድሚያ የውጭ ምንዛሬ ለእነዚህ በመስጠትም ከፍተኛ ድጋፍ ያደርጋል ማለት ነው። በተመሳሳይ ስርጭቱን ደግሞ ቅድም እንዳልኩት ከሌሎች እጅ ሳይገባ በቀጥታ ለሸማቾች እንዲሰጥ ሲደረግ ሸማቾች በምን አግባብ፣ እንዴት፣ ምን ያህል ኮታ የሚለውን ደግሞ የንግድና ቀጠናዊ ትስስር ይሰጣል። የንግድና ቀጠናዊ ትስስር በሰጠውና በለየው ዝርዝርና ኮታ መሰረት ከኛ ይወስዳሉ። አፈጻጸሙን ደግሞ እሱ ይከታተላል ማለት ነው። ለምሳሌ አዲስ አበባን እንውሰድና ከአስር እስከ 16 ሸማቾች ማህበራት አሉ። በአስሩ ክፍለ ከተማ 119 ሸማቾች ማህበር በቀጥታ ከንግድ ስራዎች ወስደው ለህብረተሰቡ ያደርሳሉ ማለት ነው። በዚህ አግባብ የነበረውን ትስስር አሁን ከተፈጠረው ችግር አይን ለማሳጠር እንደገና ደግሞ በዋጋም በተመጣጣኝ ዋጋ ፈጥኖ እንዲደርስ በማድረግ ይህም ሆኖ የአቅርቦቱ ችግር፣ የውጭ ምንዛሬው፣ ህገወጥ ንግዱ፣ በየመሃሉ ያለው የነፃ ገበያ ተብሎ እየተሰራ ያለበትና የህብረተሰቡን ችግር ሳይፈታ ሲቀር መንግስት በዘላቂነት ሊከተለው የሚገባ ጣልቃ በመግባት አይደለም ሊፈታ የሚችለው ሲስተሙ ስርዓቱ በተገቢ መንገድ እንዲሄድ የማድረግ ነው። ያም ሆኖ ግን ደግሞ ችግሩ ሲፈጠር ልክ አሁን እያለ ባለው አግባብ ለመፍታት እየተደረገ ያለው ጥረት በቀላሉ የሚገመት አይደለም ለመጨመር ነው። አመሰግናለሁ።